ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ፉአድ ባህሩ ነኝ። ከአዲስ ስፖርት የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ በሐሙስ ማለዳ የስፖርት የመረጃ ሰዓታችን ተገናኘን። ስለምታደምጡን ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ውድ ቤተሰቦቻችን፣ በዛሬ ፕሮግራማችን እንደተለመደው የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከሀገር ውስጥ አንድ ጉዳይን እንዳሳለን። የኢትዮጵያ ብሔራዊ ቡድን 2025 ሞሮኮ ለምታስተናግደው የአፍሪካ ዋንጫ የማጣሪያ ጨዋታዎችን እያደረገ እንደሆነ ይታወቃል። የፊታችን ህዳር 7 እና የፊታችን ህዳር 10 ደግሞ ከታንዛኒያ እና ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ጨዋታ ያደርጋሉ። ከዚህ ጨዋታ ጋር በተያያዘ በኢትዮጵያ ብሔራዊ ቡድን አባላት 3 ተጫዋቾች ልምምድ እንዳልሰሩ ሰምተናል። ከምን ጉዳይ ጋር በተያያዘ የሚሉትን ጉዳዮች አጣርተን ወደ እናንተ መረጃውን እናደርሳለን። ከዛ በተጨማሪ ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ዛሬ በዩኤፋ ኔሽንስ ሊግ የሚደረጉ ተጠባቂ ጨዋታዎች አሉ። እንግሊዝ ከግሪክ ጋር ዛሬ ጨዋታዋን ታደርጋለች። የፈረንሳይና የኢዝራኤል ጨዋታም እንዲሁ ይጠበቃል። ከዛ በተጨማሪ ቤልጅየምና ጣሊያንም ዛሬ የሚያደርጉት መርሃ ግብር ከሚጠበቁ መርሃ ግብሮች መካከል ናቸው። በዩኤፋ ኔሽንስ ሊግ ዛሬ የሚደረጉ ጨዋታዎችን ጥቆማዎች ወደ እናንተ እናደርሳለን። እንደተለመደው የክለብ እግር ኳሳዊ ጉዳዮችን እናነሳለን። ከማንቸስተር ዩናይትድ ጋር በተያያዘም አሰልጣኝ ሩበን አሞሪም ማንቸስተር ከተማ ከደረሱ በኋላ የተለያዩ ርዕሰ ጉዳዮች እየተነሱ ይገኛሉ። ለእሳቸው የጨዋታ ፍልስፍና ይሆናሉ ተብሎ የሚታሰቡ ተጫዋቾችንም ለማዘዋወር እንቅስቃሴዎችን እየጀመሩ ይገኛሉ። ቪክተር ሂዮከርስን በጥር የዝውውር መስኮት ለማስፈረም የማንቸስተር ዩናይትድ አመራሮች እንቅስቃሴ ማድረግ መጀመራቸውን ነው እየሰማን የምንገኘው። ከማንቸስተር ዩናይትድ ጋር የተያዙ ሀሳቦችን ጠቅለል አድርገን ወደ እናንተ እናደርሳለን። አርሰናል ቤትም እንዲሁ ከዝውውር ጉዳዮች ጋር የሚነሱ ነጥቦች አሉ። ለምሳሌ የሪያል ሶሴዳዱን ማርቲን ዙቤሜንዲን ለማስፈረም አሁንም እንቅስቃሴዎች ማድረግ መቀጠላቸው ነው የሚነገረው። በአጥቂ ቦታ ላይ ራሳቸውን ለማጠናከርም ትልቅ እንቅስቃሴ በዘንድሮ የጥር የዝውውር መስኮት ያደርጋሉ ተብሎ ይጠበቃል አርሰናሎች። እነዚህን ጉዳዮች አርሰናል ቤት እናነሳለን። ሌሎችንም እንግዲህ ክለቦች የምንመለከት ነው የሚሆነው። ማንቸስተር ሲቲ፣ ቼልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም ስፖርታዊ ጉዳዮችን ጠቅልላ አድርገን ወደ እናንተ እናደርሳለን። ስለምታደምጡን ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እኛን ማበረታታት እኛን መደገፍ የምትፈልጉ ውድ ቤተሰቦቻችን ይህንን ቪዲዮ ላይክ እያደረጋችሁ ብቻ መጀመር ከእናንተ በቂ ነው። ከዛ በተጨማሪ ቻናላችንን ሰብስክራይብ ያላደረጋችሁ ይህንን ቻናል ሰብስክራይብ እንድታደርጉ በአክብሮት እንጋብዛለን። ከመሸጋገሪያው በኋላ በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። ውድ ቤተሰቦቻችን የዋሊያዎቹ 3 ተጫዋቾች ልምምድ እየሰሩ አይደለም ተብሏል። በአሁኑ ወቅት የመጨረሻ ልምምዱን እንዳደረገ የተገለጸው የኢትዮጵያ ብሔራዊ ቡድን ውስጥ እንግዲህ 3 ተጫዋቾች ልምምድ አልሰሩም። የፊታችን ህዳር 7 እና 10 ላሉበት እንግዲህ 2 የአፍሪካ ዋንጫ የማጣሪያ ምድብ ጨዋታዎች ዝግጅቱን ከጀመረ 7ኛ ቀኑን ያስቆጠረው የኢትዮጵያ ብሔራዊ ቡድን ውስጥ 3 ተጫዋቾች ልምምድ እየሰሩ እንዳልሆነ ነው የተነገረው። ብሔራዊ ቡድኑ በአዲስ አበባ ስቴዲየም ትናንትና የመጨረሻ ልምምዱን የሰራ ሲሆን ፍሬዘር ካሳ፣ አጥቂዎቹ ቢኒያም አይተን እና በረከት ደስታ በጉዳት ምክንያት ልምምድ ያልሰሩ ተጫዋቾች ናቸው። አጥቂው በረከት ደስታ የውስጥ ህመም እንደሆነና የጉዳቱ መጠን ብዙም አሳሳቢ እንዳልሆነ ተገልጿል። ተከላካዩ ፍሬዘር ካሳ ከጉልበቱ ስር መጠነኛ ህመም እንደተሰማውና ህመሙ እንዳይባባስም በመፍራት ልምምድ እንዳልሰራ ነው እየተገለጸ የሚገኘው። ሌላኛው አጥቂ ቢኒያም አይተን የቁርጭምጭሚት ጉዳት ያጋጠመው ሲሆን ትንሽ የቢኒያም ህመም ጠንከር ያለ እንደሆነ ነው። እንዲሁም የመሄድ ያለመሄድ ነገሩም የህክምና ክፍሉ በቀጣዮቹ ሰዓታት እንደሚወስን ነው ፊዚዮቴራፒስት ብሩክ ደበበም የተናገሩት። ብሔራዊ ቡድኑ እንግዲህ ትናንትና በአዲስ አበባ ስቴዲየም የመጨረሻ ልምምዱን ማድረጉ ነው እንዲሁ የተሰማው። ከታንዛኒያና ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ጨዋታ አላት የኢትዮጵያ ብሔራዊ ቡድንና ለዚህ ጨዋታም መልካም ውጤት እንዲገጥማቸው ከወዲሁ እንመኛለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ዛሬ በአውሮፓ የኔሽንስ ሊግ ጨዋታዎች ይጀመራሉ። ዛሬ ምሽት 4:45 ላይ የሚደረጉ ተጠባቂ ጨዋታዎች ያሉ፣ ከእነዚህ መካከል ቤልጅየም እና ጣሊያን የሚያደርጉት መርሃ ግብር ዛሬ ይጠበቃል። በስታድ ደ ሮይ የሚደረግ መርሃ ግብር ነው። ብራሰልስ ላይ ይደረጋል ይህ ጨዋታ። ቤልጅየም ከጣሊያን ጋር ዛሬ መርሃ ግብሯን ታደርጋለች። ፈረንሳይና ኢዝራኤልም የሚያደርጉት ጨዋታም ዛሬ ከሚደረጉ ጨዋታዎች መካከል የሚጠበቀው ነው። በስታድ ደ ፍራንስ የሚደረግ መርሃ ግብር ነው። ይህ ጨዋታ ምሽት 4:45 ላይ እንዲሁ ይደረጋል። ግሪክ እና እንግሊዝም በተመሳሳይ ምሽት 4:45 ላይ በኦሎምፒያኮ ስቴዲዮ እንግዲህ ጨዋታቸውን የሚያደርጉ ይሆናል። አቴንስ ላይ የሚደረግ መርሃ ግብር ነው። በተመሳሳይ ምሽት 4:45 ላይ የሚደረግ መርሃ ግብር ነው። በዚሁ ምድብ 2 ላይ ደግሞ ሪፐብሊክ ኦፍ አየርላንድ እና ፊንላንድም ጨዋታቸውን ያደርጋሉ።
ምድብ 3 ላይ ካዛኪስታን ከኦስትሪያ፣ ስሎቬኒያ ደግሞ ከኖርዌይ ጋር ሲጫወቱ፣ ምድብ 4 ላይ አርሜኒያ ከፋሮ አይስላንድ፣ ኖርዝ መሴዶኒያ ደግሞ ከላቲቪያ ጋር ዛሬ ጨዋታቸውን የሚያደርግ ይሆናል። በአውሮፓ የኔሽንስ ሊግ ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሰ በቴንሃግ የተገፉት በአሞሪም ይበልጥ የተወደዱት ሰር አሌክሳንደር ቻፕማን ፈርጉሰን። አሁን ላይ በወጣ መረጃ መሰረት ሩበን አሞሪም የማንቸስተር ዩናይትድ ባህልን ለመመለስና የአሸናፊነት ስሜትን ለመፍጠር በማለት ከዚህ በኋላ የማንቸስተር ዩናይትድ ተጫዋቾች በክለቡ ቆይታቸው በሚኖራቸው የመመገቢያ ሰዓት ላይ ምንጊዜም ሰር አሌክሳንደር ቻፕማን ፈርጉሰንና ሮይኪን በቋሚነት እንዲገኙ ወስኗል። እንዲሁም በተጨማሪም የተለያዩ የቡድኑ የቀድሞ አምበሎችና ሌጀንዶችም አብረው ለማዕድ እንዲቀርቡ ፈልጋለሁ ሲል ነው ለክለቡ ጥያቄውን ያቀረበው። ኤሪክ ቴንሃግ ፈርጊ ወደ መልበሻ ክፍል እንዳይገቡ ጠይቆ እንደነበር ግን የምናስታውሰው ነው። ኮቢ ማይኖ ይናገራል። ብዙ ጊዜ ሰርሂዮ ቡስኬትስን መመልከት ወዳለው ተርን የሚያደርግበት መንገድ በጣም ይደንቀኛል ሲልም ይደመጣል። በተጨማሪም ሉካ ሞድሪች፣ ክላረን ሴዶርፍ እና ያያ ቱሬንም እንዲሁ መመልከት ደስ ይለኛል ሲል ነው ኮቢ ማይኖ የተደመጠው። ኮቢ ማይኖ ስለ 2024ቱ የኤፍኤ ካፕ የፍጻሜ ጨዋታም እንዲሁ ተጠይቆ ምላሹን ሰጥቷል። ጨዋታውን ካሸነፍን በኋላ የነበረን ስሜት የተለየ ነው። ሁሉም ሰዎች ዋንጫውን ለሲቲ እንዳስረከብን ነበር እንግዲህ ያሰቡት። ነገር ግን እኛ ይህንን ታሪክ ቀይረነዋል፣ ያን ድል እንደ መነሳሻም ተጠቅመነዋል ሲልም ነው እንዲሁ የተደመጠው። ሩበን አሞሪም እና የማንቸስተር ዩናይትድ አስተዳዳሪዎች ሌኒ ዩሮ የማንቸስተር ዩናይትድ የረጅም ጊዜ ፕሮጀክት አካልና ከተስፈኛ ተጫዋቾች መካከልም አንዱ እንደሆነ አድርገው ይቆጥሩታል። እንግዲህ ሌኒ ዩሮ ተሰጥኦ ያለው ወጣት ተጫዋች ብለው ይዘውታል። በዚህም ሩበን አሞሪም እና የማንቸስተር ዩናይትድ አስተዳዳሪዎችም ሙሉ በሙሉ ይስማማሉ ሲል ነው ፋብሪሲዮ ሮማኖ የገለጸው። ማንቸስተር ዩናይትድ በዚህ የውድድር ዓመት መሻሻል ካሳየባቸው ቦታዎች መካከል አንደኛው የመከላከል አደረጃጀቱ ነው። በዚህ የመከላከል ስራ ውስጥ ደግሞ በጥሩ አቋም ላይ የሚገኘው ሊሳንድሮ ማርቲኔስ በሊጉ ካሉ ተጫዋቾች በሙሉ ብዙ ኳሶችን በማጨናገፍ አንደኛ ደረጃ ላይ ተቀምጧል። እንዲሁም ሌላኛው የማንቸስተር ዩናይትድ ተጫዋች የሆነው እንግዲህ ብዙ ኳሶችን በማጨናገፍም ስምንተኛ ደረጃ ላይ ተቀምጧል። ሩበን አሞሪም ወደ ማንቸስተር ዩናይትድ መጥተዋል። በቀጣይ ስራቸውን እንደሚጀምሩ ይታወቃል። በቀጣይ የሚያደርጓቸውን 10 ጨዋታዎች ለመግለጽ ያክል ከኢፕስዊች ታውን በፕሪምየር ሊጉ ጨዋታቸውን ያደርጋሉ። ከቦዶ ግሊምት በዩሮፓ ሊግ፣ ከኤቨርተን፣ ከአርሰናል፣ ከኖቲንግሃም ፎረስት፣ ከቪክቶሪያ ፕሌዘን፣ ከማንቸስተር ሲቲ፣ ከቶትንሃም፣ ከቦርንመዝ እና ከወልቨርሃምፕተን ወንደረርስ። እነዚህ ቀጣይ የሩበን አሞሪም እና የማንቸስተር ዩናይትድ 10 ጨዋታዎች እንደሆኑ ነው የሚገለጸው። ማንቸስተር ዩናይትድ ካናዳዊውን የባየር ሚኒክ ተከላካይ የሆነው አልፎንሶ ዴቪስን የማስፈረም እንቅስቃሴ መጀመሩን በተለይም የሚዲያ አውታሮች ሲዘግቡ መቆየቱ ይታወሳል። የ24 ዓመቱ አልፎንሶ ዴቪስ ማንቸስተር ዩናይትድ፣ ባርሴሎናን ጨምሮ በርከት ያሉ ክለቦች እርሱን ለማስፈረም ያላቸው ፍላጎቶችን ጠንቅቆ ያውቃል። ቢያውቅም እንግዲህ የእርሱ ምርጫ ግን ወደ ሪያል ማድሪድ ማቅናት ነው ሲል ነው ራሞን አልቫሬዝ መረጃውን ያጋራው። ፖርቱጋላዊው የማንቸስተር ዩናይትድ አማካይ የሆነው ብሩኖ ፈርናንዴስ ከማንቸስተር ዩናይትድ ቴሌቪዥን ጣቢያ ጋር በነበረው ቆይታ ስለ አዲሱ አሰልጣኝ ሩበን አሞሪም ሀሳቡን ሰጥቷል። እርሱ በስፖርቲንግ ሊዝበን የሰራው ድንቅ ስራ እዚህም እንደሚደግመው ተስፋ አደርጋለሁ። ምክንያቱም አንዳንድ ጊዜ ትክክለኛውን ቅጽበት ከተገኘም አንድ ግለሰብ ብዙ ለውጦችን ሊያመጣ ይችላል ሲልም ነው እንዲሁ የተደመጠው። ካሴሜሮ ደግሞ ስለ ኡጋርቴን የተናገረው ከእሱ ጋር ጥሩ ግንኙነት አለኝ፣ እሱ ወደፊት ሲሄድ እኔ እሸፍንለታለሁ፣ እናም በተቃራኒው አንዳንዴ እሱ ይሸፍንልኛል። ሁሌም እንደዚህ መሆን አለብን፣ አንዱ የሌላውን ክፍተት መሸፈን። እኔ እንደማስበው እስካሁን አብረን በተሰለፍንባቸው ጨዋታዎች ይህንን አድርገናል ሲልም ይደመጣል። ከማንቸስተር ዩናይትድ የመጨረሻ መረጃ የምናደርገው የኢማኑኤል ፔቲትን ሀሳብ ነው። በአሁኑ የማንቸስተር ዩናይትድ የክንፍ አጥቂዎች ጥራት ላይ እርግጠኛ አይደለውም ሲል ይናገራል። አማድ ያለው አሊሃንድሮ ጋርናቾ እና ማርከስ ራሽፎርድ አሉ፣ ነገር ግን ለዩናይትድ አዲሱ ፕሮጀክት ይመጥናሉ ብዬ አላምንም። እናም ያለምንም ጥርጥር የክለቡ ሰዎች በእነሱ አይቀጥሉም። አሞሪም በዚህ ቦታ ላይ ብዙ ጥራት ያላቸው ተጫዋቾችን ያመጣል ብዬ አስባለሁ ሲል ነው የተናገረው ኢማኑኤል ፔቲት። አርሰናልን የተመለከቱ መረጃዎችን እናንሳ። ወደ ዋንጫ ፉክክሩ ለመመለስ ጥንካሬ ይጠይቃል ብሏል። የቀድሞው ተጫዋች ቶማስ ቨርማሊን ነው ይህንን ሀሳብ የሰጠው። ስለ አርሰናል የዘንድሮ የዋንጫ ፉክክርም ሀሳቡን ሰጥቷል። ለረጅም ጊዜያት ሳይሸነፉ መቀጠልና ይበልጥ ጠንካራ መሆን ይጠበቅባቸዋል። አሁን እንደ አምና በሁለት ክለቦች ብቻ አይደለም ፉክክሩ፣ 5 እና 6 ቡድኖች ለዋንጫ ይፋለማሉ። የደረጃው አናት ላይ ለመቀመጥ ጠንካራ መሆንና ረጅም ጊዜ በተከታታይ ማሸነፍም ግድ ነው። ይህንን ለማድረግ ደግሞ ጊዜው አረፈደም ሲልም ይደመጣል ቶማስ ቨርማለን። ማይካ ሪቻርድስ ሀሳቡን አጋርቷል። በአሁኑ ሰዓት በሊጉ ምርጡ የተከላካይ ጥምረትን እያሳዩ የሚገኙት ጋብርኤል ማጋለሽ እና ዊሊያም ሳሊባ ናቸው ሲል ነው
ማይክ ሪቻርድስ ሐሳቡን የተናገረው ባለፉት ሁለት ዓመታት ልዩ የመከላከል ብቃታቸውን አሳይተዋል ሲልም ነው። የቀድሞ የማንቸስተር ሲቲ ተጫዋች ማይክ ሪቻርድስ ሐሳቡን የሰጠው ሪካርዶ ካላፊዮሪ እና ታኪሮ ቶሚያሱ ከሀገራት ጨዋታዎች መልስ ወደ ሜዳ ለመመለስ ዝግጁ እንደሆኑ ነው ዘገባዎች የሚጠቁሙት። ሪካርዶ ካላፊዮሪ እና ታኪሮ ቶሚያሱ እንግዲህ ከደረሰባቸው ጉዳት አገግመው በቀጣይም አርሰናል የሚያደርጋቸው የፕሪምየር ሊግ እና የቻምፒየንስ ሊግ ጨዋታዎች ላይ ወደ ሜዳ እንደሚመለሱ መረጃዎቹ ጠቁመዋል። የቀድሞ የፕሪምየር ሊጉ ስካውት የሆነው ሚኪ ብራውን ራሂም ስተርሊንግ በአርሰናል የጨዋታ ጊዜ ማግኘት አለመቻሉ አሳሳቢ እንደሆነ ይናገራል። ኤንዞ ማሬስካም ወደ ቸልሲ በመጣ ጊዜ ክለቡ በቶሎ ስተርሊንግ ከቸልሲ ቡድን እንዲያስወጡትም ጠይቆ ነበር። ነገር ግን ስተርሊንግ የሚያስፈርመው ክለብ ባለመኖሩ እስከ ዝውውር መዝጊያ ቀናት መጠበቅ ነበረበት። ስተርሊንግ ወደ አርሰናል በውሰት ባይሄድ ኖሮ በዚህ ሲዝን ሳይጫወት በቸልሲ ያሳልፍ ነበር። ነገር ግን በአርሰናል ያለው ቆይታ ብዙም ውጤታማ አይደለም፣ ምክንያቱም እሱ ጀማሪ የሆነው በሁለት የፕሪምየር ሊግ ጨዋታዎች ብቻ ነው። የስተርሊንግ አለመጫወት በተጫዋቹ ቀጣይ ጊዜ ላይ ስጋትን እየፈጠረ ነው ሲል ነው ብራውን የተናገረው። ስለሱ በአርሰናል አንዳንድ ስጋቶች እንዳለው አውቃለሁ። ከስተርሊንግና ከአርሰናል አስደሳች ነገር የለም፣ ምክንያቱም ቸልሲዎች አስገድደው ነው ያስወጡት። አርሰናል እሱን በውሰት ማግኘቱ እንደ ጥሩ ዝውውር ተደርጎ ይታይ ነበር፣ ምክንያቱም ቸልሲ አሁንም አብዛኛው ደሞዙን እየከፈለ ስለሆነ። ነገር ግን አርሰናሎች በስተርሊንግ ውጤት ሲፈልጉ እሱ የሚፈልጉትን እየሰጣቸው አይደለም። በልምምድ ላይ ስተርሊንግ ጥሩ ነገሮችን እያሳያቸው አይደለም። አርሰናሎች ስተርሊንግ ላይ መፍትሄ መፈለግ አለባቸው። ተጫዋቹን ቀይረው ለማስገባትም የሚፈልጉም አይመስለኝም ሲልም እንዲሁ ይደመጣል። ስተርሊንግ ከሰማያዊዎቹ ጋር መጫወት አይችልም በውሰት በመምጣቱ። ነገር ግን መድፈኞቹ ባለፉት ጨዋታዎች ሲሸነፉ ከቤንች ተቀምጦ ሲመለከትም ነበር። አርቴታ ከተጫዋቹ በተወሰነ ደረጃ እንደሚፈልግ እናውቃለን። እናም ደግሞ የሚጠበቀውን ካላሟላ እሱን ላለማጫወትም እንደማይፈራ እናውቃለን ብሏል። እኔ እንደማስበው አርሰናሎች በጉዳት ሲቸገረም ስተርሊንግን አልተጫወተም፣ ቋሚ የክንፍ አጥቂም ይፈልጋሉ። ነገር ግን አሁን የጨዋታ ጊዜ ማግኘት አልቻለም ሲልም ነው እንዲሁ ሀሳቡን የሰጠው። ሰርጂዮ ኩን አጉዌሮ ይናገራል። ዴክላን ራይስ አለማችን ላይ ካሉት ምርጥ አማካዮች ውስጥ አንደኛው ነው። እሱ ከነ ሮድሪ፣ ቡስኬትስ እና ካሴሜሮ እኩል በተመሳሳይ ደረጃ የሚቀመጥ ምርጥ ተጫዋች ነው ሲልም ነው ሰርጂዮ አጉዌሮ የተናገረው። ማርቲን ዙቤሜንዲ በበርካታ ክለቦች እየታደነ ነው። ዙቤሜንዲ እንደ አርሰናልና ሊቨርፑል በመሳሰሉት ክለቦች ኢላማ ተደርጓል። ምንም እንኳን ከዚህ በፊት ክለቡን የመልቀቅ ጉዳይ ቀርቦለት ውድቅ ቢያደርግም ብዙ ክለቦች ግን እሱ ላይ አድናቆታቸውን እያሳረፉ እንደሆነና በቀጣይ የተጫዋች ሊዘዋወር እንደሚችልም መረጃዎች ያሳያሉ። ቤን ዋይት ባለፉት ስድስት ሳምንታት እየተቸገረበት የነበረውን ጉዳት ለማስቀረት ቀላል እንግዲህ ቀዶ ጥገና ያደርጋል ተብሏል። ካሊዮ ፊዮሪ ከሀገራት ጨዋታ በኋላ ወደ ሜዳ እንደሚመለስም ነው የተነገረው። ሚኬል አርቴታ በቡድን ውስጥ ተጨማሪ ስድስት ቁጥር ተጫዋች እንዲኖር ይፈልጋል። አርቴታ የሚፈልገው ተጫዋች አካላዊ ጫናዎችን የሚቋቋም፣ ኳስ የማቀበል ችሎታው ጥሩ የሆነና የተቃራኒ ፕሬሲንግንም የመቋቋም ችሎታ ያለው ተጫዋችን ማምጣት ይፈልጋል። አርቴታ ጥራት ባላቸው ተጫዋቾች የመሃል ክፍሉንም ማዋቀር እንደሚፈልግ ጭምር ነው መረጃዎች የሚያሳዩት። ቸልሲን ደግሞ የተመለከቱ መረጃዎችን እናንሳ። የቀድሞ ተከላካይ ዊሊያም ጋላስ የቸልሲው አለቃ ኤንዞ ማሬስካን አስጠንቅቋል። ኤንዞ ፈርናንዴስ ሰማያዊዎቹ እንግዲህ በጥር 2023 የክለቡ ሪከርድ በሆነ 106.8 ሚሊዮን ፓውንድ መቀላቀሉ ይታወሳል። አሁን ግን ለፈርናንዴዝ ነገሮች ከባድ ሆኖበታል። ከወጣበት ገንዘብ አንጻር ፈርናንዴዝ በዚህ ውድድር ዘመን ተጠባባቂ ወንበር ላይ መቀመጡ አስገራሚ ነው። እናም የቀድሞ የቸልሲ ተከላካይ የነበረው ዊሊያም ጋላስ ሰማያዊዎቹ በቅርብ ጊዜ ውስጥም በከፍተኛ ሁኔታ ካልተሻሻለ በቀር ፈርናንዴዝን በቶሎ መሸጥ አለባቸው ሲሉ ነው የሚናገረው። ጋላስ ሲናገር ኤንዞ ፈርናንዴዝ የተለየ ነው። ምንም እንኳን ጥሩ ጥራት ያለው ቢሆንም ፕሪምየር ሊግ በጣም ከባድ እንደሆነ እናውቃለን። ፕሪምየር ሊግ ለሁሉም ተጫዋቾች የሚስማማ አይደለም። ኤንዞ የአካል ብቃቱን ማስተካከል አለበት። ኤንዞ ፈርናንዴዝ የበለጠ ራሱን ማስተካከልም ያለበት ይመስለኛል። የበለጠ መሮጥም ይኖርበታል። እሱ እንዲሁ የበለጠ እንግዲህ አቋሙ ወጥነት ያለው መሆን ይኖርበታል ሲልም ነው እንዲሁ የሚናገረው። አሁን እየተጫወተበት ያለው አቋም በጣም ከባድ ነው። ኤንዞ ቡድኑን ለመርዳት ግቦችንም ለማስቆጠር አሲስቶችን ለማድረግ ራሱን የበለጠ ማቅረብ አለበት። እሱ በእርግጥም ከቦክስ ወደ ቦክስ መጫወት ይችላል፣ እንግዲህ እንደሆነ አላውቅም። ጎሎችንም ማስቆጠር ወይም አሲስቶችንም ማድረግ መጀመር ይኖርበታል። በዚህ ውድድር ዘመን ለኤንዞ ፈርናንዴዝ በቸልሲ መሃል ሜዳ ላይ ራሱን በተደጋጋሚ ለማየትም ትንሽ ከባድ እንደሚሆንበት አስባለሁ። ነገር ግን ከተጠባባቂ ወንበር ላይ የተነሳ እድሎችን ያገኛል። ከማንቸስተር ዩናይትድ ጋር
አንድ እድልን አግኝቷል። ከዩናይትድ ጋር ጨዋታውን የሚያሸንፉበትን ሁለተኛዋንም ግብ ለቼልሲ የማስቆጠር እድል ነበረው፣ ነገር ግን አልተጠቀምበትም። ኤንዞ ምክትል ካፕቴን ነው። በአሁኑ ጊዜ ግን ተጠባባቂ ወንበር ላይ ነው። እሱ የበለጠ መስራት እንዳለበትም ያውቃል። ሌሎች ተጫዋቾችም በቡድን ውስጥ ያላቸውን ቦታ ለማስጠበቅ ብቃታቸውን ማስተካከል እንዳለባቸው ጭምር ነው ዊሊያም ጋላስ ሀሳቡን የሰጠው። በዚህ ሲዝን በአውሮፓ አምስቱ ታላላቅ ሊጎች ከሮበርት ሳንቼስ የበለጠ ወደ ጎል የሚያመራ ስህተት የሰራ ግብ ጠባቂ የለም። ሶስት ስህተቶችን መስራቱን ነው ሁስኮርድ የተባለው የመረጃ ምንጭ አጋራው። ማርክ ኮሬላ ይናገራል። ከሀገራት ጨዋታ የእረፍት ጊዜ በፊት አሁን ላይ ምርጥ አራት ውስጥ ገብተናል። ስለዚህም ነገሮች በጥሩ ሁኔታ መስራት የጀመርን ይመስለኛል። ገና ነው። እናም ደግሞ ገና ብዙ የምንጫወታቸው ጨዋታዎች አሉ። ነገር ግን በምንሰራው ስራ ልንኮራ ይገባል። እናም ጠንክረን መስራት ይኖርብናል፣ ምክንያቱም ሊጉ ረጅም ነው። እናም ከፍተኛ ደረጃ ላይ መቆየትም እንፈልጋለን። በአዲስ አሰልጣኝ አዲስ ሀሳቦችን ይዘን የጀመርነው ከጥቂት ወራት በፊት ነው። ስለዚህም በአፈጻጸሙ መኩራት አለብን። በዚህ ደረጃ መቀጠል አለብን። ጠንክረን ከተጫወትን እና ደግሞ ጠንክረን ከሰራን በዚህ ሲዝን ጥሩ ነገር ማድረግ እንደምንችል አስባለሁ። እኛ ከፍተኛ ተጫዋቾችና ከፍተኛ ፍላጎት ያለው ወጣት ቡድን አለን ሲልም ነው የተደመጠው። ማርኮ ኮሬላ በኤንዞ ማሬስካ ላይም እንዲሁ ሀሳቡን ሰጥቷል። እሱ ዋና አሰልጣኝ ነው፣ አዳዲስ ሀሳቦችን እያመጣ ነው። በየቀኑ እኛን ሊያስተምረን ይሞክራል እና መማር እንፈልጋለን ያለው እኛ ለመሻሻል ብዙ የተለያዩ ነገሮች ያሉን፣ ነገር ግን የፕሮጀክቱ አካል ነው ብዬ አስባለሁ። ረጅም ጉዞም ይቀረናል ሲል ይደመጣል። ኤንዞ ማሬስካም እንዲሁ ሀሳቡን ሰጥቷል። አሁን ጉዞ ረጅም ነው፣ ነገር ግን ትክክለኛው አቅጣጫ ላይ ነን። ይህንን ደግሞ ድንቅ ክለብ ስለደገፋችሁ ሁላችሁንም አመሰግናለሁ ሲል የተደመጠው። ኮል ፓልመርም እንዲሁ ይናገራል። ቤካም መልእክት ልኮልኝ ያውቃል። የሆነ ቀን ግብ አስቆጠርኩኝ እናም ከመልእክቶች ውስጥ እሱን አየሁት። ኮል ፓልመር ምናልባት በልጅነቱ ቤካምን እያየ ስለማደጉ እውነት አይደለም፣ ትንሽ በእድሜ ልጅ ነበርኩኝ ሲልም ነው እንዲሁ ኮል ፓልመር የተናገረው። ሊቨርፑልን ደግሞ እንመልከት። ሙሐመድ ሳላ ባሎን ዶር ይገባዋል ብሏል። ሮበርት ፒሬዝ ነው ይህንን ሀሳብ የሰጠው። የቀድሞ ፈረንሳዊ ተጫዋች ሮበርት ፒሬዝ ግብፃዊው የቀዮቹ የፊት መስመር ተጫዋች የሆነው ሙሐመድ ሳላህ ባሎን ዶርን ማሸነፍ የሚገባው ተጫዋች እንደሆነ ይናገራል። ሳላህ ባሎን ዶር ይገባዋል ሲል የተደመጠው ፒሬዝ እሱ በፕሪምየር ሊጉ ታሪክ የታየ ምርጡ አፍሪካዊ ተጫዋች ነው በማለትም ይደመጣል። ባለፉት ጥቂት ዓመታት ሳላህ ካሳያቸው ነገሮች አንጻር ባሎን ዶር ባያሸንፍ እንኳን በምርጥ ተጫዋቾች ዝርዝር ውስጥም መካተት ነበረበት ያለው ፒሬዝ፣ ነገር ግን ይህ ያለመሆኑ ያስገርማል ሲልም ነው እንዲሁ የተናገረው። ሙሐመድ ሳላህ ይናገራል። ቦቢ እንግዲህ ወይም ደግሞ ሮበርቶ ፊርሚኖ ሲሄድ ሁሉም ሰው በተወሰነ ጊዜ ላይ እንደሚሄድ ተገነዘብኩኝ። ስለዚህም እንደ ቀላል አልወሰድኩትም። ለመለማመድ እንግዲህ ሲሄድ ሁልጊዜም አብረን ለመሳቅና እሱ ደግሞ ጥሩ ጊዜያቶችን ለማሳለፍ እሞክራለሁ ሲልም ነው እንዲሁ የተደመጠው። ሌላኛው እንግዲህ በአርኔስሎትን ለመጀመሪያ ጊዜ ስንገናኘው ኔዘርላንዳዊ በመሆኑ በጣም ነው የተገረምኩት። እሱ የተረጋጋና በጣም ቅን ሰው ነው። አንድን ነገር ለአንተ መናገር ከፈለገም ቀጥታም ይናገርሃል ሲልም ጭምር ነው እንዲሁ መሐመድ ሰላህ ሀሳቡን የሰጠው። ሌላኛው ከሊቨርፑል ጋር በተያያዘም የምናነሳው ሀሳብ ደግሞ ተጫዋቾችን ለማስፈረም ጥረቶችን ያደርጋሉ ተብሎ ይጠበቃል። አርሰናልና ሊቨርፑል በጥር የዝውውር መስኮት የአይንትራክ ፍራንክፈርቱን አማካይ ሁጎ ላርሰንን ለማስፈረም ፍላጎት እንዳላቸው ነው የሚገለጸው። ሌላኛው የዛው የኢንትራክ ፍራንክፈርቱ ተጫዋችንም እንዲሁ ሊቨርፑሎች ለማስፈረም ፍላጎት አላቸው። ሊቨርፑልና በአይንትራክ ፍራንክፈርት መካከል ለኦማር ማርሙሽ የሚደረገው የዝውውር ንግግር አሁን ላይ ጀምሯል። ግብፃዊ አጥቂ ሊቨርፑልን መቀላቀል ይፈልጋል። አይንትራክ ፍራንክፈርት ለተጫዋቹ ዝውውር ከ50 እስከ 60 ሚሊዮን ፓውንድ ነው የሚፈልገውና ኦማር ማርሙሽ ዘንድሮ በአውሮፓ እጅግ አስደናቂ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንደኛው ነው። ኤሪክ ቴናግ ወደ ሀገሩ የሸኘው ዳኛ ዴቪድ ኩት፣ ሊቨርፑልን ሰድበሃል፣ ክለብም አላከበርክም ተብሎ ከዳኝነቱ ታግዶ የሚገኘው ዴቪድ ኩት ፕሪምየር ሊጉ እሱ ላይ በከፈተው ምርመራ ሌላ ስህተት መፈጸሙን አምኗል። ከተገኙት የተለያዩ ስህተቶች ውስጥ አንዱ ደግሞ ዌስትሃም ዩናይትድ እና ማንቸስተር ዩናይትድን ጨዋታቸውን ሲያደርጉ በዌስትሃም 2-1 ጨዋታ እንግዲህ ሲያሸንፉ ዌስትሃሞች ማንቸስተር ዩናይትድን የተሰጠው ፔናልቲ አግባብ እንዳልነበረ ውሳኔውም ስህተት መሆኑ ነው የፕሪምየር ሊግ የዳኞች ኮሚቴ ይፋ ያደረገው። ከዛ በተጨማሪ ደግሞ ሊቨርፑልንም ያንቋሸሸ ነገር ሀሳቡን መስጠቱ ይታወሳል እና አሁን ላይ እግድ ላይ ነው የሚገኘው ይህ ሰው። ማንቸስተር ሲቲን ደግሞ እንመልከት። የማንቸስተር ሲቲ ኮከብ የክለቡ አለቆች በሱ ምትክ ሌሎች ተጫዋቾችን መመልከት በመጀመራቸው አዝኗል። የማንቸስተር ሲቲውን ግብ ጠባቂ ኤደርሰን ሞራይስ ለመተካት ሲቲዎች እየሰሩ እንደሆነ ሪፖርቶች ገልጸዋል። ማንቸስተር ሲቲ ብራዚላዊውን ኤደርሰን ሞራይስን መውጣት ከፈለገ እንደማይከለክሉት የነገሩት ሲሆን በሱ ምትክም ሌላ ግብ ጠባቂ መርጠዋል። የ31 ዓመቱ ተጫዋች
በ2017 የክረምት የዝውውር መስኮት ነው በ35 ሚሊዮን ፓውንድ ከቤኔፊካ ማንቸስተር ሲቲን የተቀላቀለው። ኤደርሰን በፕሪሚየር ሊግ ውስጥ ካሉ ምርጥ ግብ ጠባቂዎች አንዱ ሲሆን ለፔፕ ጋርዲዮላ ቡድንም 350 ጨዋታዎችን አድርጎ መጫወት ስለቻለ ድንቅ የሲቲ ፈራሚ ነው። ብራዚላዊው ግብ ጠባቂ እስከ 2026 ድረስ ኮንትራት አለው። ኤደርሰን በክረምቱ ወደ ሳዑዲ ፕሮ ሊግ ሊዘዋወር መቃረቡ የሚታወስ ነበር። በሐምሌ ወር ጋርዲዮላ ኤደርሰንን በበጋው ከማንቸስተር ሲቲ ለመልቀቅ አማራጮች እንደነበሩት መናገሩ ይታወሳል። ከስፔን የወጣ ዘገባ እንደሚያሳየው ማንቸስተር ሲቲ የኤሲ ሚላኑን ግብ ጠባቂ ማይክ ማይጋንን ለኤደርሰን ተስማሚ ተተኪ አድርገው መርጠባል ብሏል። የእንግሊዙ ክለብ ግብ ጠባቂው ኤደርሰን ሊለቅ በሚችልበት ጊዜ አማራጮችን ሊገመግም ስለሚችል የፍላጎት በጣም አስፈላጊ በሆነ ጊዜ ላይም ይመጣል። ምንም እንኳን ኤደርሰን የሳውዲ አረቢያ የፍላጎት ወሬና የአውሮፓ ክለቦች እሱ ላይ ፍላጎታቸው እየጨመረ በመምጣቱ እንዲሁም የሲቲ ስኬታማ ጊዜ ቁልፍ አካል ቢሆንም የእንግሊዝ ክለብ ሌሎች አማራጮችን መፈለግ አልወደደም። ነገር ግን ሲቲዎች ፈረንሳዊውን ለማስፈረም ግን ዝግጁ እንደሆኑ መረጃዎች ያሳያሉ። ሪያል ማድሪድን እንመልከት። ሪያል ማድሪድ በሚቀጥለው የዝውውር መስኮት አራት ፊርማዎችን ለማግኘት አቅደዋል። ሁለቱ ስምምነቶች ቀድሞውኑ የተረጋገጡ ይመስላሉ። ሪያል ማድሪድ ባለፉት ሁለት የውድድር ዘመናት በጉዳት ብዙ ተጫዋቾችን አጥቷል። ነገር ግን ወደ ቡድኑ የገቡት ብቸኞቹ አዲስ ፊቶች ኤንድሪክ ፊሊፔና ኬሊያን ኤምባፔ ናቸው። ሎስ ብላንኮቹ በ2025 ክረምት ብዙ ገንዘብ ለማውጣት አቅደዋል ሲል ነው ዲያሪዮ አስ የተናገረው። ሎስ ብላንኮቹ በጥር ዝውውር መስኮት ተጫዋች የማስፈረም እድላቸው ሰፊ ነው። ነገር ግን በሚቀጥለው ክረምት በሶስት ፈራሚዎች የኋላውን መስመር ለማደስ አስበዋል። የግራ ተከላካይ፣ የቀኝ ተከላካይና የመሀል ተከላካይ ማስፈረም ይፈልጋሉ። በቡድን ውስጥም የበለጠ ፈጠራን እንደሚያስፈልግም ነው የሚሰማቸው። የመጀመሪያዎቹ ሁለት ዝውውሮች ግልጽ ናቸው። ማድሪድ በግራ መስመር የባየር ሚኒኩን አልፎንሶ ዴቪስን እና በቀኝ መስመር ደግሞ የሊቨርፑሉን ትሬንት አሌክዛንደር አርኖልድን ነው። ሁለቱም በክረምቱ ነፃ የማስፈረማቸው ነገር እርግጥ ይመስላል። ባለፈው ክረምትም የአውሮፓ ሻምፒዮኖቹ ሌኒ ዩሮን ኢላማ አድርገው ነበር፣ ነገር ግን ማምለጡ እናስታውሳለን። ለወደፊት ሪያል ማድሪድ ለወጣት ተጫዋቾች ብቻ ቦታ ይሰጣል ተብሎ ምርጫው ይታሰብ ነበር። ነገር ግን ተደጋጋሚ ጉዳቱ እንደ ካስቴሎ ሉኮባ ያሉ እንግዲህ ተከላካዮችን ዋጋ ውድ መሆኑን ተከትሎ ማድሪዶች የመሀል ተከላካይን በነፃ ለማስፈረም የባየር ሌቨርኩዘኑን ጆናታን ታህን እንደ አማራጭ ይዘውታል። ከአልፎንሶ ዴቪዝ እና ከትሬንት አሌክዛንደር አርኖልድ ቀጥሎ ሪያል ማድሪድ እንግዲህ ጆናታን ታህን በነፃ ሊያስፈርሙ ይችላሉ። በመሀል ሜዳው ሎስ ብላንኮቹ ቡድናቸው ላይ እንግዲህ ጥሩ ተጫዋቾችን ይፈልጋሉ። እናም የታህ የቡድን አጋር የሆነው ፍሎሪያን ቬርትስ በጣም የሚያደንቁት ተጫዋች ነው። ጀርመናዊ ኮከብን ለማስፈረም ከማንቸስተር ሲቲ ጋርም ፉክክር ይገጥማቸዋል ተብሎ ይጠበቃል። እስከ 130 ሚሊዮን ዩሮም ዋጋ ሊኖረው እንደሚችል ነው ዘገባዎቹ የጠቆሙት። ቶተንሃም ሪያል ማድሪድ ለክሪስቲያን ሮሜሮ ጥያቄ ካቀረበ ውድቅ ለማድረግ ተዘጋጅተዋል። ሪያል ማድሪድ በጥር የዝውውር መስኮት ጥያቄ ለቶተንሃሙ ተከላካይ ክሪስቲያን ሮሜሮ ለማቅረብ በዝግጅት ላይ ናቸው። ሎስ ብላንኮቹ አርጀንቲናዊውን ተከላካይ በስፔን ዋና ከተማ የኋላ መስመር ግንባታ አካል አድርገው ይመለከቱታል ነው የተባለው። ሮሜሮ በፕሪምየር ሊጉ ቡድን ባለፉት 12 ወራት አስደናቂ ነገርን በማሳየቱ ለሪያል ማድሪድ እንደ ጥሩ አማራጭም ብቅ ብሏል። ክሪስቲያን ሮሜሮ እንግዲህ ወደ ሪያል ማድሪድ መሄድ የአውሮፓ ቻምፒየንስ ሊግን መጫወት ስለሚፈልግ ሊያሳካው ይችላል። ነገር ግን ቶትናም ሆትስፐርስ ለ26 ዓመቱ የቀረበለትን ጥያቄም አይቀበልም። ከፉትቦል ኢንሳይደር በወጣው መረጃ መሰረት ክሪስቲያን ሮሜሮ በ2027 ኮንትራቱ የሚጠናቀቅ ቢሆንም ቶትናም የሚቀርብለትን ጥያቄ ውድቅ ለማድረግም ተዘጋጅቷል። ይህም ሪያል ማድሪድ የሚከፈለውን ዋጋ ከፍ ሊያደርግም ይችላል። በተጨማሪም ደግሞ የመሃል ተከላካዩ ሚኪ ቫን ደቬንም ጉዳት የሮሜሮ ቀጥተኝ እንግዲህ ቆይታ ላይ እርግጠኛ እንዲሆን ያደርጋቸዋል። ኬሊያን ምባፔ በዓለም ላይ ካሉ ምርጥ ተጫዋቾች መካከል አንዱ ነው። ነገር ግን እስኪላም መድረስ ከባድ ነው። እሱ በሪያል ማድሪድ ለመግነንም የሚደነቅ እንዲሁ ማንነትና ጥንካሬ ያለው ተጫዋች ነው ሲል ናቾ ሀሳቡን ሰጥቷል። ኬሊያን ምባፔ ከብሔራዊ ቡድን ጋር ስላለው ተሳትፎ ምንም ጥርጥር የለኝም። ያለኝ ብቸኛው ፍላጎቴ እሱ በተቻለ ፍጥነት እንዲመለስ ብቻ ነው ደግሞ ያለው የፈረንሳይ እግር ኳስ ፌዴሬሽን ፕሬዚደንት ዲያሎ ናቸው። ፍራንስ ፉትቦል በባሎን ዶር ላይ በእኔ እምነት ኢፍትሐዊ ውሳኔን አስተላልፏል። ተሰጥኦን እያሳየ ወሳኝ ለማጥቃት የተሳለና ጨዋታዎችን እንግዲህ አሸናፊ አትሌት ካለም ቪኒሲዮስ ጁኒየር ነበር። ከአሸናፊ ጋር ምንም ችግር የለብኝም። እሱ ብዙ ጎልቶ ታይቷል። ነገር ግን ቪኒ ሁሉም ያየው ልዩ ብቃት ነበረው። ምናልባትም ቪኒሲዮስ ጁኒየር ያገኘው ትልቁ ሽልማት የህዝቡ እውቅናና ክብር ነው። ደስ ከሚያሰኙ ነገሮች ውስጥም አንዱ አብዛኛው የብራዚልና የዓለም ህዝብ የባሎንዶር ኢፍትሐዊነትን መገንዘቡ ነው ሲሉ ደግሞ የተናገሩት የብራዚል ብሔራዊ ቡድን አሰልጣኝ ዶሪቫል ጁኒየር ናቸው። በ2026
በሪያል ማድሪድ ውስጥ የዳይሬክተሮች ቦርድ ውስጥ በጥር ዝውውር መስኮት ከመሳተፍ ይልቅ የአካዳሚ ተጫዋቾችን አምኖ መጠቀም ይሻላል የሚለው አመለካከት ጎልቶ እየወጣ መሆኑን ደግሞ ማርካ የተባለው የመረጃ ምንጭ እንዲሁ ከሪያል ማድሪድ ጋር በተያያዘ መረጃውን አጋርቷል። ፊፋ ቫረን የእግር ኳስ ቪዲዮ ድጋፍ በተሰኘ ኤፍቪሲ ወይም ደግሞ ለመተካትም እያሰበ ይገኛል በማለት የተለያዩ ሚዲያዎች እየዘገቡ ይገኛሉ። ይህንን ለመተግበር በጣም ቀላልና በሜዳ ውስጥ 4 ወይም 5 ካሜራዎችን በመትከል ያለምንም የቪዲዮ ዳኛ የሚከናወን ይሆናል በማለት ነው የተዘገበው። አሰልጣኞች ዳኛ ውሳኔውን በአንድ ጨዋታ 2 የተለያዩ ሁነቶችን እንዲገመግምላቸው መጠየቅ ይችላሉ። ነገር ግን የመጀመሪያው መልሶ ይታይልኝ ጥያቄ ውድቅ ከተደረገባቸው ሁለተኛው የይገባኛል ጥያቄ እንደማያገኙም ነው የተገለጸው። ልብ ሊባል የሚገባው ነገሮች ውስጥም ዳኛው እንግዲህ ወደ ኤፍቪኤስ የሚሄደው በአሰልጣኞች ሲጠየቅ ብቻ ነው። በተረፈም እሱ ራሱ ውሳኔውን መገምገም ወይም ደግሞ መልሶ ማየት እንደማይችል ነው ምሽቱን የወጡ መረጃዎች ደግሞ እየዘገቡ የሚገኙት፣ በተለይ ሙንዶ ዲፖርቲቮ ባወጣው መረጃ። ጓደኞቼ ከሪያል ማድሪድ ጋር ያለውን ጭምጭምታ ልከውልኝ ነበር። ይህ በጣም ደስ የሚል ነገር ነው። ነገር ግን አሁንም ትኩረቴን አልተሳትኩም። በዓለም ላይ ካሉት ምርጥ ክለቦች ውስጥ አንዱ እቅዶቼን ለመፈጸም እኔን ካስተዋለኝ ልፋቴ ውጤት እንዳመጣ ግልጽ ሆኖልኛል በማለት ነው የቶትንሃሙ ፔድሮ ፖሮ ሀሳቡን የተናገረው። ክላውዲዮ ራኒየሪ ወደ አሰልጣኝነት ሊመለሱ ነው። ከሌስተር ሲቲ ጋር የፕሪምየር ሊግ ዋንጫን ማሳካት የቻሉ ጣሊያናዊ አሰልጣኝ ክላውዲዮ ራኒየሪ ሮማን በኃላፊነት ሊረከቡ መሆኑን የተሰማው የ73 ዓመቱ አሰልጣኝ ክላውዲዮ ራኒየሪ ራሳቸውን ከእግር ኳስ የስልጠና ዓለም ማግለላቸውን ይፋ አድርገው እንደነበር ይታወቃል። ራኒየሪ አሁን ላይ ወደ አሰልጣኝነት ለመመለስ ሮማን ለ2 ዓመታት ለማሰልጠንም ከስምምነት መድረሳቸውን ነው የጣሊያን መገናኛ ብዙሃን የዘገቡት። ሮማ ከቀናት በፊት አሰልጣኝ ኢቫን ጁሪችን ከመሾማቸው ከወራት በኋላ ነው ከኃላፊነት ማንሳታቸው የሚታወሰው። ዶሻን ቭላሆቪች የዩቬንቱስ ችግር ነው ብሏል ፋቢዮ ካፔሎ። የቀድሞ ጣሊያናዊ አሰልጣኝ ፋቢዮ ካፔሎ የሴሪኤው ክለብ ዩቬንቱስ በአስደናቂ መሻሻል ውስጥ እንደሚገኝ ይናገራል። ዩቬንቱስ በቲያጎ ሞታ ስር የሚታይ ለውጥ ላይ ነው ያሉት ፋቢዮ ካፔሎ ክለቡ ዘንድሮ የሴሪውን ዋንጫ የማሳካት ከፍተኛ እድል እንዳለውም ይገልጻሉ። የቀድሞ አሰልጣኙ አክለውም የክለቡ ችግር ዋነኛው ችግሩ ዱሻን ቭላሆቪች መሆኑን በመግለጽ እሱ ሳጥን ውስጥ በሚገኙ እድሎች ላይ ወደ ግብነት የመቀየር እንግዲህ የሚችል አይነት ተጫዋች አይደለም ሲሉ ሀሳባቸውን ተናግረዋል። ኢንተር ሚላን ሁለተኛ ቡድን ሊገነባ ነው። የጣሊያኑ ክለብ ኢንተር ሚላን በሚቀጥለው የውድድር ዘመን ከዋናው ቡድን በተጨማሪም አዲስ ቡድን ለመመስረት ማሰቡ ተገልጿል። ኢንተር ሚላን የሚመሰረተው አዲስ ቡድን በሚቀጥለው የውድድር ዘመን በጣሊያን ሴሪሲ እንደሚወዳደር ነው የተነገረው። የክለቡ ውሳኔ ለዋናው ቡድን የሚያድጉ ተጫዋቾችን ትልቅ ፉክክር ባለው ውድድር ላይ በደንብ አድገው እንዲመጡ እንዲረዳቸው መሆኑ ተነግሯል። ከዚህ በፊት ዩቬንቱስ፣ አታላንታና ኤሲ ሚላን ተጨማሪ ቡድን ያላቸው ክለቦች መሆናቸው ይነገራል። ሳውዲ አረቢያ መሄድ የትክክለኛ ውሳኔ ነው ብሏል አይመሪክ ላፖርት። ስፔናዊው የአልናስር ተከላካይ የሆነው አይመሪክ ላፖርት የሳውዲ አረቢያ ፕሮ ሊግ ጠንካራ ፉክክር የሚታይበት ውድድር እየሆነ መምጣቱን ይናገራል። ተጫዋቹ በአስቴቱም የሳውዲ ፕሮ ሊግ አሁን ላይ የበለጠ ተፎካካሪ እየሆነ ነው ያለው ሲሆን ተጫዋቾች ከአውሮፓ ወደ ሳውዲ እየመጡ ነው ሲልም ተደምጧል። ላፖርት አክሎም ለአልናስር በመፈረም ውሳኔ ላይ ስደርስ ቀላል እንደነበር ገልጾ እዚህ ከመጣው በኋላ ውሳኔ ትክክለኛ እንደነበርም አረጋግጫለሁ ነው ያለው። እንደ እኔ ሀሳብ በአሁኑ ሰዓት የዓለማችን ምርጡ ክለብ ማንቸስተር ሲቲ ነው ሲልም አይመሪክ ላፖርት ይናገራል። ሮድሪጎ ቤንታንኩር ቅጣት ሊጣልበት ነው። የቶትንሃሙ አማካይ ሮድሪጎ ቤንታንኩር በዩራጓይ ቴሌቪዥን ላይ በቡድን ጓደኛው ሶን ሂዩንግ ሚን ላይ እንዲሁ ደግሞ በደቡብ ኮሪያ ተጫዋቾች ላይ በተፈጥሯቸው ሲቀልድ የሚያሳይ ምስል ማሳየቱን ተከትሎ አሁን ምርመራ እየተደረገበት ይገኛል። ጉዳዩ አሁን ላይ በምርመራ ላይ ያለ ሲሆን ሮድሪጎ ቤንታንኩር ጥፋተኛ ሆኖ ከተገኘ የ7 ጨዋታም ቅጣት እንደሚጠብቀው ነው የተነገረው። የሰሜን ለንደኑ ክለብ ቶትንሃም በጥር የዝውውር መስኮት ጆብ ቤሊንግሃምን ወይም የጁድ ቤሊንግሃም ወንድም የሆነውን ጆብ ቤሊንግሃምን ለማስፈረም ሙከራ እንደሚያደርግ ነው የተገለጸው። ቶትንሃሞች ተጫዋቹ ላይ እንግዲህ ፍላጎት እንዳላቸውና ልዩ ብቃት እንዳለው የሚያምናሉ። የሪያል ማድሪድ ኮከብ ጁድ ቤሊንግሃም ወንድም ነው፣ ጆቤ ቤሊንግሃም ይባላል። ይህንን ተጫዋች ነው ቶትንሃሞች ለማስፈረም እንቅስቃሴ እያደረጉ የሚገኙት። ስፔናዊው የ22 ዓመቱ የባርሴሎና ተጫዋች አንሱ ፋቲ ባጋጠመው ጉዳት ምክንያት ለ4 ሳምንታት ከሜዳ እንደሚርቅ ተነግሯል። አንሱ ፋቲ በቅርቡ ከጉዳት ያገገመ ሲሆን ግን በፍጥነት በጉዳት መጋለጡን ነው ክለቡ ባርሴሎናም ያረጋገጠው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ የምታበረቱን የተለመደ የአክብሮት ግብዣችን ነው።
በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።